ስንታየው ቢሪ ተጋበት የት ነው አ በተንተን በሉና ካሜራ ነይ ያላችሁ ሰዎች ሁላችሁ አንዳችሁ አንዳችሁን አትከለሉ ግን ምንም እንትን አይደለም ችግር የለው ብዙ አስደናቂ አይደለም ግን አንድ ነገር ማድረግ ፈልገን ነው አሁን እዚህ በረንዳ ላይ እየተሰበሰብ ነው አንድ ሲን ለንሰራ ፈልገናል ይሄ ሲን ምንድነው የድራማ ስክሪፕት የለውም ግን በመነጋገር ስክሪፕት ይወጣለት ሲን ነው ማለት ነው ሶ ዛሬ ቴንክ ዩ ማለት ምን ፈልገው ሰው አለ ቴንክ ዩ ማለት ምን ፈልገው ሻምበል ቢኒያምን ነው ሻምበል ቢኒያም ዲሲፕሊንህ ከሁሉ በላይ ገዝቶናል ለግሩፑ ያለህ ሪስፔክት እጅግ በጣም አስደንቆናል ሰዓት አክባሪነትህ ትንሽ ትልቁን አክባሪነትህ በጣም ትልቅ ሰው ነህ በእውነት በጣም ትልቅ ሰው ነህ እና በጣም ካንተ ብዙ ተምረናል ስለዚህ ይሄንን ምክንያት በማድረግ ቢኒን ታንክ ዩ ማለት እንፈልጋለን ብለን እንደ ግሩፕ ተነጋግረን በዛሬው ዕለት የትንሳኤ በዓል ከፊታችን አለ ስለዚህ እንግዲህ ለበዓል የሚሆን ይሄ በግ አንተ ነው የተዘጋጀው ከዋሻሻል የሚል በግ ነው ይሄ ላንተ ለበዓል የተገዛ ነው እንደገና ደግሞ ሌላ በጉ ያው በአመት በዓል ታርዶ ይበላና ሁሉ ነገሩ ያልቃል እንደገና እንደው ቤት ላይ ቁጭ ብሎ ከበዓሉ ጋራ በግም ነበረ እንደገና ደግሞ እንዲህ አይነትም ስጦታ ቤቶች ናቸው የሰጡኝ ብለህ የምታስታውስበት ይሄንን ስጦታ አዘጋጅተናል ማኪ ያዘችው ንስር የጥንካሬ ምሳሌ ነው ንስር ከሌሎች አዋፋቶች በላይ በከፍታ የሚበር ነው ንስር ሽምግልናውን የሚያድስ ከበራሪ አሞሮች ሁሉ የተለየ ነው ከሁሉ በላይ ከፍ ብሎ የሚበር ነው ንስር ስለዚህ የንስርን ምሳሌ ሰጥተናል እዚህ ጋር ደግሞ የተዘጋጀ አበባ አለ ንጹህ እናመሰግናለን ቴንክ ዩ ለነ ለወደነ ይገባል እንደሰጣችሁኝ አበባ አበባው ነው አሜን ሁሉ ጊዜ እንዳበባችሁ ነው አሜን ቤቶች ድራማ ደግሞ አያረጅም ሁሉ ጊዜ ያበባል እያበበ ነው የሚሄደው ፍሬም እያፈራ ነው ፍሬዎቹንም እያሳየ ነው ጥላውን ከዚህ በፊት አንዴ ተናግሮታል ቤቶች ድራማን ወደፊት በእድሜ ገፍተን ትልቁ ሆነን እንሰራው ይሆናል ብሏል አዎ እንሰራዋለን እድሜና ጤና ይስጠን አሜን ግን ዛሬ እናንተ ይቅርታ አንዳንዴ እንቅንቅ ያደረገኝም እንዳትሉኝ ይህንን ስጦታ እንጃ እኔን ያክል ነው ብዬ አላሰብም ግን ለካ ታስቡ ኖራል እናንተ ትመለከቱኝ ትገምቱ ይኖራል እኔ ይህን ያክል ሆኛለሁኝ ይህን ያክል አድርጌያለሁ አላልኩኝም እድገቴ ወይም ደግሞ ከወጣትነት ጀምሮ እስከ ትልቁ እድሜ ድረስ የኖርኩት በውትድርና ውስጥ ለነበረ ያ የውትድርና ዲሲፕሊን ገዝቶኝ ሰዓት ማክበር በውትድርና ህይወት ውስጥ ደግሞ ዋናው እና መሰረታዊው ነገር ነው ለመዳንም ለመጥፋትም አይደለም የግል የሀገር ነው ሀገርንም ለማዳን ሀገርንም ለመጥፋት ሰዓት እጅግ በጣም ያስፈልጋታል
يعني انت ملكتاتشو بزاقة متاتشو بيتوش بزاقة متون يهين انتللك سلوتا زاري لاني سي ساتيني بدأم نينجا كميزاني بلايني ساتينينا تلقون ميزان فتاري لن انتستاتشو جيك بدأم اما ساقنا اللوين اما تامتي ادرسن كامت ايليين كوكو ترايا قول لن آمين يفاقال اللي بقول لاتشو مسن طلاهون قمبارون دي سموفقالو أنا قديم أدميت أمر سارق جنبار نولج ميسامو هذا يا ببيتوش سم بلج جنبار نميسامو مالتي بيتوش أهونم لج نو جنا جنا يميرج نو جنا أبا بايوهن يفك كميت سلوانو جنبار نسطين بلنانت سم يالكوت جيكو تام أدرك يا مسج مال ولا تشونو خزابير أكبر اللي خزابير آمين